ያው በምንም አይነት መልኩ ፌሪ አረፋ ሲሆን ኢድ ሲሆን በጊዞ እንትን ተሸክሞ ነው የሚታየው ሁሌ። የኢትዮጵያ ብሔራዊ ቡድን ካፒቴን አማኑኤል ዮሐንስ ወደዚህ መጥቶ የተሰማውን አዘን ይገልጻልና እኔም ያው የተጫዋቾች ነው ከኛ እኔም ማለት ማስተዋወቅ አሰቀ የመሰረታቸው ብዙ ከ50 በላይ ሰዎች አሉና በዛ መሃል ከ7 ከ8 በላይ ከነ ልጆቻቸው የሚረዱ ሙስሊሞች ነበሩና ይሄ ቁጥር 1038 77 57 42 6 ይሆንና በተለያየ የማይመለከተው ቁጥር እንዳይለቀቅ እዚ ላይ አብረን ስንለቅ በዚያ አካውንት ላይ ስማቸው የተጠቀሰ ደሳለኝ አሸብር አሸናፊ ሰሙ ዳዊት ሰለሞን የነዚህ 3 ሰዎች ስም ኖሮበት ነው ምንለቅ። እኔ በሄሩን አላቅም እስከዛሬ ድረስ እኔ ወላይ ነው ምላጩ በሄሩን አላቅም ስለ ፖለቲካ ስለ እንትን ሲነሳ በዚህ ቦታ ከሐዘኑ ከተሰማበት ጀምሮ ሐዘኑም ሳይፈጠር በጓደኝነት ረጅም ጊዜ በሚሰሩት በጎ ነገር ሁሉ አብሮ በመሆን በሐዘንም በደስታም እየተገኘ እንዲሁ ደግሞ በስፖርት ቤተሰቡም ከፍተኛ ተወዳጅ ስፖርት ቤተሰቡም ሁሉ የሚያውቀው ወንድማችን የወንድማችን የቴዎድሮስ ከፍተኛ ጅግ ጥልቅ ወዳጅ የልብ ጓደኛ አብዱራማን እንዲሁም በቀነፍ በቅጽል ስሙ እናቀውላችሁ የምታውቁት አቡሸት ወደዚህ መጥቶ የተሰማውን ይነግረናል። ወደዚህ ይመጣልን በክብር እንጠይቃለን። አብዱራማን ወይም አቡሸት ወደዚህ እንዲመጣልን እንጠይቃለን። በመጀመሪያ እንደምን አመሻችሁ። እኔ እንኳን ትንሽ አንዳንድ ነገር ያው በጓደኛችን ትልቅ አዘን ላይ እንገኛለን። ግን ቴዲ ስለ ቴዲ አንድ ነገር ስለ ልዩነት ቴዲ ካለ ልዩነት የሚባል ነገር እንደሌለ አንድ ማቃቸው ነገሮች እዚህ ጋር ባካፍል ብዬ ነውና ቴዲ ማለት ከብዙዎቹ እንደምታውቁት ሀያት የኩላሊት ህመምተኛ የሙስሊም እምነት ተከታይ ናት እና እዛ ላይ ከመጀመሪያ ጀምሮ ከጓደኞቹ ጋር ሆኖ 15 ቀን ቤቱ ሳይገባ ያንን ሁሉ ነገር እንዲሳካ አድርጎ በ15 ቀን ውስጥ ልጅቷ ዛሬ ድና አጠገባችንና ማየት ራሱ ትልቅ ነገር ነው። ሌላ እኔ ሁሌም ልቤን እየነካ ያለው ነገር በእኛ ለኛ በሚባል በጓደኞቹ ጋር ሆኖ የመሰረታቸው ብዙ ከ50 በላይ ሰዎች አሉና በዛ መሃል ከ7 ከ8 በላይ ከነ ልጆቻቸው የሚረዱ ሙስሊሞች ነበሩና የጾም ጊዜ በቃ አቡላ ዛሬ ማስፈጠር አለብን አብረን ነው ማፍጠር ያለብን ብሎ ያን ከመጀመሪያው ጀምሮ ከጓደኞቹ ጋር ፈጦር አርጎ ምሳ ብላ ሲባል እኔማ እነሱ ጾሙ አላፈጥርም እነሱ ያዩኝማ አልበላም ብሎ እነሱ ሲያፈጥሩ ነው ብሎ ማፈጥሮ ያለ ሰው ነው። ያው በምንም አይነት መልኩ ፌሪ አረፋ ሲሆን ኢድ ሲሆን በጊዞ እንትን ተሸክሞ ነው የሚታየው ሁሌ ሁሌ በግ ተሸክሙ ያለውን ኮክ እንትኑን ተይዞ በአረፋ ባል ሰው አስቸግሮ ለምኑ ሁሌ የሙስሊሙ ወንድቻችን የሙስሊሙ ወንድሞቻችንን እንዳይከፋቸው ብሎ የሚጨነቅ ሰው ነው። አቡላ ማመት ሰማን ያስቸገረ እንደዚህ በቃ አምጡ በግ ለተቸገረው መሆን አለበት ብሎ ሁሌ እንትን ያለን ሰው ነውና ሁላ በዚህ በከፋበት ዘመን ላይ እንዲህ በከፋበት ዘመን ሃይማኖት በሄር እኔ በሄሩን አላቅም እስከዛሬ ድረስ እኔ ወላይ ነው ምላጩ በሄሩን አላቅም
ስለ ፖለቲካ ስለ እንትን ሲነሳ ሁሌ ተነስተው ጭራሽ ተነስተው የሚሄድ ሰው ነውና በዚህ ሰዓት እንኳን ይረፍበት በእናታችሁ። የውረት ነው በቃ በሱ ስም እንኳን እንትን አትበሉበት። ከዚህ በላይ መናገር አልችልምና ቴዲ ሁላችንም ያጣ ነው። ሁሉም ኢትዮጵያውያኖች ነው ያጡት። ሁሉም ሰው ኢትዮጵያውያኖች ነው ያጡት ሲባል እንደው ሰው ሲሞት ብዙ ጊዜ ክፉ ደግ ነው ይባላል፣ ግን የሱ የተለየ ነበርና ብቻ ለሁላችሁ መጽናናትን እመኛለሁ። እሺ፣ ለወንድማችን አብሸት ለአብዱራማን ያው የልብ ወዳጅ ነው። ምናልባት መልእክቱን ሊያስተላልፍላችሁ የወደደበት ምክንያት በየሶሻል ሚዲያው ያራገቡ የግል መጠቀሚያ ያደረጉ ሰዎች አሉ። እዚህ ጋር ወጥቶ ሊናገርበት የፈለገበት ምክንያት ምናልባት አሁንም እያስተላለፋችሁ ያላችሁ እየሰማችሁም ካላችሁ ከዚህ ድርጊታችሁ ተቆጠቡ። የኢትዮጵያ ብሔራዊ ቡድን ካፒቴን አማኑኤል ዮሐንስ ወደዚህ መጥቶ የተሰማውን አዘን ይገልጽልናል። መጀመሪያ እንዴት አመሻችሁ? ያው ብዙም አይደለም፣ ስለ ቴዲ ብዙ መናገር ይችላል፣ ግን ቴዲን ማወቅ በጣም ትንሽ ቴዲን ማወቅ ብቻ በቂ ነው ብዬ ነው የማስበው። እኔ እንኳን እንደ ተጫዋች ማለት ነው በጣም በግል ራሱ ያደረገልን ብዙ ነገር አለ። ብቻ ምንም አይደለም፣ እግዚአብሔር ከደጋጅ ጎቹ ቆን ያድርግልን ነው ምለው። ለመላው ወዳጆቹ፣ ለቤተሰቦቹ፣ እንዲሁም ለእጮኛው ለህይወት እግዚአብሔር መጽናናት ይስጥልን። እኔም ያው የተጫዋቾች ነው ክ ይህንን መልክት ማስተባበል አመሰግ ለሁላችሁም አንድ መልእክት ማስተላለፍ እንፈልጋለን። መላ ደጋፊዎች ከዚህ በኋላ በወንድማችን በቴድሮስ ስም አንድ የኮሚቴ አካል አዋቅረናል። ሁላችሁም እንድታውቁት ነው፣ ምክንያቱም በተለያየ አካባቢ ምንም አይነት እንቅስቃሴዎች እንዳይደረጉ ስለምንፈልግ ማንም ደጋፊ ከዚህ ኮሚቴ ውጪ የሆነ ነገር እንቅስቃሴ ማድረግ ከዚህ በኋላም አይቻልም። ማንም ሰውም እነዚህን ኮሚቴዎች ብቻና አሁን ቀጥዬ በመገልጽላችሁ አካውንት የብዙ ሰዎች ጥያቄ ስለሆነብን ነው ይሄንን አካውንት እንነግራችሁና መርዳት የምትፈልጉ ሰዎች በዛ አካውንት ነው የምታስገቡት። ምክንያቱም በጣም በርካታ ሰዎች መድረስ ይፈልጋሉ፣ ለዚህ ጉዳይ ማድረግ ይፈልጋሉና የት እናድርግ ይያሉ ጥያቄ ስለመጣብን ነው። ሌላው ምንድነው እንግዲህ የተሰባሰብንበት ነገር ደግም ነገር ባይሆንም ሁላችንም ልባችን ያዘነበት ነገር ቢሆንም ምስጋና መስጠት ያለብን አካላቶች አላችሁና ምስጋና ልንሰጥ እንፈልጋለን። የኢትዮጵያ ቡና ስፖርት ክለብ ደጋፊዎች በሙሉ፣ የቅዱስ ጊዮርጊስ ስፖርት ክለብ ደጋፊዎች፣ የሰበታ ስፖርት ክለብ ደጋፊዎች፣ የአዳማ ከነማ ስፖርት ክለብ ደጋፊዎች፣ የጅማ አባቡና ስፖርት ክለብ ደጋፊዎች፣ የፋሲል ከነማ ስፖርት ደጋፊዎች፣ የባህር ዳር ከነማ ስፖርት ክለብ ደጋፊዎች፣ የሲዳማ ቡና ስፖርት ክለብ ደጋፊዎች፣ የወላይታ ዲቻ ስፖርት ክለብ ደጋፊዎች፣ የሐዋሳ ከነማ ስፖርት ክለብ ደጋፊዎች፣ የወልቂጤ ከነማ ስፖርት ክለብ ደጋፊዎች፣ እንዲሁም የድሬዳዋ ከነማ ስፖርት ክለብ ደጋፊዎች፣ እንዲሁም በመላ ሀገሪቱ ያላችሁ የስፖርት ደጋፊዎች፣ በውጭ ያላችሁ፣ እንዲሁም በመላው ዓለም ላይ ያላችሁ የሁሉም ክለብ ደጋፊዎች መለየት አንችልምና የሁሉም ክለብ ደጋፊዎች ላደረጋችሁልን ሁሉም ነገር በእግዚአብሔር ስም ዝቅ ብለን ምስጋና እንሰጣለን፣ እናመሰግናለን። እንዲሁም ታላቁን የኢትዮጵያ ቡና ስፖርት ክለብ ደጋፊ በክፉ ጊዜ ከጎናችን ለሆናችሁ ሁላችሁ ታላቅ ምስጋና ማቅረብ እንወዳለን። በዚህ አጋጣሚ እንግዲህ ቅድም ያልኳችሁ የአካውንት ቁጥር ምናልባት በተለያዩ ያሉት የማህበራዊ ድህረ ገጾች እንገልጻለን፣ ግን አሁን ለጊዜው ተውና በዚህ የምትፈልጉ ሰዎች የራሳችሁን ነገር እንድታደርጉ በእግዚአብሔር ስም መለመንና ጥሪ ማስተላለፍ እወዳለሁ። ሌላው አሁን አንዳንድ ቦታ ጋር እየሰማን ያለነው ነገር አለ። በፍጹም በፍጹም ምንም አይነት ውዥንብር እንዳይገባችሁ፣ ምንም አይነት የተለያየ ሚዲያ ላይክ የምታደርጉትን እባካችሁ እወቁ። በእግዚአብሔር ስም እንጠይቃችኋለን። የማይሆኑ የማይባል የሚባል ነገር ብዙ ነገር እያየን ነውና የተለያየ ድህረ ገጽ የራሱን ላይክ እና ሰብስክራይበር ሰብስቦ የራሱን ገንዘብ ሊወስድ በኢትዮጵያ ቡና
ደጋፊ መጠቀም የለበት። ላይክ ምታደርጉት እንወቁ አንብቡትና አይዩት መልእክቱን ተረዱት። ሁሉም የራሱ ነገር ስለሆነ የተዳየው ጅምብር እየተላለፈ ስለሆነ እኛ ደግሞ ክለባችንን ምንወድ ሰዎች የሚፈጠረው ነገር ሌላ አደጋ አለ። ስለዚህ ሁላችሁም በተቻለ መጠን ይሄንን ነገር ተቆጣጣሩና ፔጆችን ላይክ ምታደርጉት እንወቁ። የማይመለከት መልእክት ሲተላለፍ ኤክስ አድርጋችሁ ለፉ ሁላችሁ። ስለዚህ ይሄንን ነው። ማንንም ሰው ግን ከዚህ በኋላ በወንድማችን በቴዲስም ምንም አይነት ከዚህ ውጪ የተከፈተ ነገር ስለማይኖር ማድረግ እንኳን የሚፈልግ ሰው ካለ ከነዚህ ኮሚቴዎች ጋር ተነጋግሮ ነው ማድረግ ያለበትና ለሆነው ነገር በነበረው ነገር ትላንት ከትላንት ወዲያ ከቀኑ ጀምሮ ከጎናችን ሳትለዩ ሁላችሁንም በእግዚአብሔር ስም ማመስገን ወዳለሁ። አመሰግናለሁ። እግዚአብሔር ይስጥ። ወንድማችን ረፍቶ ከተሰማበት ጀምሮ መላው ደጋፊያችን ሆነ የስፖርት ቤተሰብ እንዲሁም በመላው ዓለም የሚገኙ ኢትዮጵያውያኖች ወንድማችን ረፍት እጅግ አዝነዋል። መልእክታቸውም በተለያየ በቀብር ስነ ስርዓትም ሆነ እንዲሁም ረፍቱ ከተሰማበት ጊዜ ሀዘናቸውን ገልጸውልናል። እኔም እዚህ የተገኘሁት ልጃችን ቴዲ እንደሚታወቀው ብዙ ጎልቶ በሚታወቅበት በመላው ደጋፊ ወይም በቡና ስፖርት ክለብ ደጋፊዎች ማህበር ስም የቡናን ስፖርት ክለብ ኢሜጅ ከፍ በሚያደርግ በተለያዩ የበጎ ፍቃድ ስራዎች ለሌሎች አርያ በሚያሰኝ ደረጃ ብዙ ነገር በማድረግ የክለባችን መልካም ስም ከፍ አድርጓል። ሌሎች አጫ ማህበራትና ክለባትም ይህን አርያ አድርገው በበጎ ስራዎች እንዲሄዱ አድርጎ ትልቅ የማይተካ ወንድማችን አጥተናል። ነገር ግን ቀደምም ከመድረኩ ሲነገር እንደነበረው አንዳንድ መጥፎ አጋጣሚ እንዲህ አንድነታችን እንዲያመጣ አብረን ከተጓዝን ብዙ ነገሮች እናደርግ እንደምንችል አንድ ወንድማችን አልፏልና እኛ ግን ቀሪዎቹ ደግሞ በተለይም በእግር ኳስ ውስጥ ያለነው አቻ የክለብ ደጋፊዎች በሙሉ እስከዛሬ ካየኋቸው የተለያዩ በጎ ስራዎችም ሆነ በክፉም ሆነ በሀዘን ካሉ ትብብሮች ውስጥ በላቀ ደረጃ የሁሉም ክለብ ደጋፊዎች አመራሮች አጠቃላይ አብሮነታቸውን ሀዘናቸውን ከጎናችን ገልጸዋል። ይህንም በመላው የቡና ስፖርት ክለብ ደጋፊዎች ማህበር ስም ምስጋናዬን አቀርባለሁ። ይህ አጋጣሚ እንደተባለው ወንድማችን አልፏል፣ ግን እንዲህ ከተባበርን በሌሎች እግር ኳስም ሆነ ሌሎች አገራዊ ጉዳዮች ላይ በመተባበር አገራችን ልናሳድግበት የምንችልበት በሁሉም የልማት መስክ ማድረግ እንደምንችል ያየንበት ነውና ወደፊትም ይህ አብሮነታችን እንዲቀጥል አደራዬን እንትላለሁ። ይህ አብሮነት በእንዲህ በሀዘን ብቻም ሳይሆን በበጎ ስራዎች ላይ በቀጣይነት አብረን የምንሰራበት ሁኔታ ይሆናል ብዬ አስባለሁ። ቀደም የምናሰለመውን ሲገልጹት እንደነበረው አሁን እንግዲህ የቀረን መላው ቀሪውን ቤተሰብ የሚረዳበት ከጎናችሁ የምንልበት ሁኔታዎች ያስፈልጋሉ። ቀደም እንደተባለው አስተባባሪ ኮሚቴውም እንደገለጸው በባንክ አካውንት የምንችለውን አቅማችን የፈቀደውን ነገሮች ሁሉ የምናደርግበት ነውና አሁንም በመላው የቡና ስፖርት ክለብ ደጋፊዎች ስም ይህ አስተባባሪ ኮሚቴው ያቀረበውን የቤተሰቡን እገዛ ሁላችንም እንዲሁም ለሀዘኑ ያደረግነውን ጥረት አሁንም አቅማችን በፈቀደ መልኩ ድጋፍ እንድናደርግ እንጠይቃለን። እኛም እንደ ማህበር ከቤተሰቡ በተቻለ መጠን ከቤተሰቡ ጎን ነን። የምንችለውን ሁሉ ለማድረግ እንደ ማህበርም መላውን ደጋፊ ቤተሰቡን የምናግዝበት አብረን እንትላለው። በተረፈ መላው ቤተሰብ መጽናናትን ይስጠው፣ እንዲሁም መላው ጓደኞቹ እንዲሁም በሙና ስፖርት ክለብ ደጋፊዎቹ እና የስፖርት ቤተሰቡ በአጠቃላይ መጽናናት ይስጣችሁ። ስለነበረን ስለነበረው ነገር ሁሉ አብራችሁን ስላሳለፋችሁ ስላደረጋችሁት ሁሉ በመላው የቡና ስፖርት ክለብ ደጋፊዎች ስም አመሰግናለሁ። ጀርስል